ሙምች ሚኒስቴራ ዶክተር አብይ አህመድ ደርገጎተ መጋላ ፍንፍኔ ደምቢ ሴራ ፊትን ቡልማታ ፓርቲ በዳዲናረት አና አና ሳንረት መሪያታ ተረወሊን ጉያ ሐራ መተዱሬን ገምታዳን ገረ በዳዲናት ጀዱን ገልመ በርኩሜት መሪያታኔሩ ወይቱ መካና ኤርጋ ደርገጎታፍ ደበርሰኒን ደርገጎን ሙምናፊ ደንዴቲ ቀበን ዋንጋሪፍ ኦልቹ አከቀበን ዱበታኔሩ አሁን ጉልበት ባለበት ኃይል ባለበት ጊዜ ጉልበታችሁን ለቀና ነገር ማዋል ይኖርባችኋል። ዛሬ ኦሮሞና አማራን አጋድሎ ስልጣን መያዝ የሚፈልግ ኃይል ካለ፣ ዛሬ እስልምናና ክርስቲያንን አጋድሎ ቤተክርስቲያንና መስጊድ አቃጥሎ ስልጣን ለመያዝ የሚሻ የትኛውም ግሩፕ ካለ የሮሁምናፊ ደንዴቲ ቀብደን ከነቲ ሁምነኬሰን ዋንጋሪፍ ኦልቹቱ እስንራ ኤገማ ሐራ ኦሮሞፊ አማራ ወለጄሴ ቃምኒ አንጎ ቀበቹ በርባዱ ዮጅራቴ ገሬን በተስካናፊ መስጊደ ጉቤ አንጎቲ በው በርባዱ ዮጅራቴ ዱፋቲን ኢሳዩ ፎክሳ ዋንቴፍ ኢትዮጵያፍ ሂንቶሉ በዳድን ቡዋ ፋይናንሲ ቤኩምሳፊ ሁምነራወቹ ደንደው ወልቲ ፊዱ አከተ ኢብሱን ያኒ በዳድና ብየረደርቡን ብዮታላት ለ ፍረታ ማርገቻ ድፉ ሳቲን ጂኦቶ ሙራሰ ከሰት ዲነግዴ ዶላር ቢሊዮን ኩደን መድሲሱን አከደንዳሜ ኢብሰኒሩ ደርገጎን ወይተፊለኖስ ካርዲሳኒቲን አባ ፍለቹ ቀበን ፍለቹ ደመለ ዳበሲያ ሳፍጀቹን ሉቡሳኒ ደበርሰኒ ከኑ አከን ቀብኔ ዶክተር አብይ ዳመኔሩ በድምስ የምትፈልጉትን መምረጥ የማትፈልጉትን መተው እንጂ ሰገሌ ከሰኒ ነው በርባዳን ፍለቹ ከኒን በርባነሞ ዲሶሶ ደንዳሙ ሙጠኖ አንጋማት ኢትዮጵያ ኬስ ጅሩን ኡምሪዱማ ከሰኒን ወንቲ አርግተን ፍለኖን ወልቀበቴ ጋጋማ ኡማሙን ነሞኒ ሲያሳፊ ማቲኒ ሳኒ ኦማንታኒ ኢጆለኒ የሳ ንዱምቴ ኢጆለ የሳ ሆምቱን ያደቱ ሃዳ ከንዴገ ሰደበ ቦአፊ አመሌ ከንወቱ ሙለታ እሲን ደርገጎታ አብዲ ቦሩቲ ኤኙ ከኛፉ ሰገሌ ከሰን መሌ ሉቡ ከሰን ጅጅራሂን ቀምነ ከኑፍ ኦፊን ኮፔስና ቢያቲተ ነከሰት ከነቦደ በዳዲነ የመቹኖ ሶንታኔ ያደ ሳፉዳታኒ ፎየሱን ወጀቹ ቆፋቱ ፈለታ አጀደኒሩ ብልጽግናን በመክሰስ ሳይሆን ከብልጽግና በመማርና የብልጽግናን ሳቢዎች በማሻሻል የሚመጣ ብቻ ነው ኢትዮጵያ ውስጥ ከእንግዲህ ቦታ ያለው በዳዲነ በላለ ፈቹን ኦሶንታኔ በዳዲነ ራ በረቹን ያዶ ተበዳዲና ፎየሱን ቃማ ደፉ ቆፈቱ ከነቦደ ኢትዮጵያ ከሰቲ ፍረታ ማርገታ ከንቲባ ታናን ቡልቺን ሰማጋላ ፍንፍኔ ኢንጂነር ታከለ ኡማ ገመሳኒቲን ደርገጎን ማጋልቻ ጅጅረ ማማዱ ፈከሰት ገይ ጉዳ ቀባቹ ሳኒ ኤሩን አመስ ማጋላ ፍንፍኔ አከመቃሽት ሚደግዱ ጎቹፍ ደርገጎተ ወሊን ቅንዶሚናን ከኖጀተንተው ኢብሰኔሩ በታማኝነት በቀንነት በእውነት ደግሞም በሃገራዊ ስሜት አዲስ አበባን ለማገልገል ስንጀምር ዱጋ አመነሙማ ቀጅልቱማ ፊ ኢላልቸ ቢያሌ ሱማን ማጋላ ፍንፍኔ ተጃጅሉ ወይ ተጀልቀብኑ ካዮን ኬኛ ማጋላ ፍንፍኔ አከ መቃሸቲ ሚደግዱ ጎቹዳም ካናፊሶ ሶሂኑፊን ዋንጀልቀምኒ ሁንደ ጥሙሩፍ ኒሆጀን ወልተጂን ኩኒስ ወልተጂ ፉንረት ቲንተርካፋኑዳ ኢማላ በዳሪና ከሰተሞ ደርገጎኒ ገሄ ዋንቀበኒፍ ወሊን ከኖጀኑታ ሪፎርሚና ማጀልቀበ ሜገል መገው ከንደንደው ህርማና ደርገጎታ ቲናከተይፊ መሪውን ሰደርካ አና አናት ታሲፈማ ቱሬን ደርገጎተ ወሊን ወሊገልቴ ረጋሙ ከንብሰናሞ ኢትጋፈተማ ዋጅረ ፓርቲ በዳዲና መጋላ ፍንፍኔ ወቦ ተስፋዬ ቤልጅጌት ህርማቶን ማሪቻትስ ማሪንጋ ገፈመ ፓርቲ በዳዲና ረቱ በኖ ቀበን ከንጭምሴ ፈከተይ ኢብሰኔሩ ፉለ ዱራፊስ ከራ ቀሮሜን ጉድነ ቢያቲፍ ገይ ራይ ገሙ ከምባንተው ደርገጎን ኩነን ዱበተኔሩ ገይ ኬኝሞ ቢፋ ቢኸን ዲጉንደንዴን ሰበብ ሰብለቢ ገረገራቲ ወልታኔ ደረጋጎታ ናኖኬ ንጅራ ወጂዳን ታኔ ቢፍቅ እንዳታኤን ቢኸን ጃሮ ከሰት ከየንከን ጀባል እንያና ሾረስ ባቱር ካሊስ ሂዩማ ኪስቱርቲ ካና ቢየኬኝ ገራ ቢዩተ ጉደታ አከ ቢዩተ ጉደተኒ ቲ ሃለ ከሚን ፊዱ ደንዴኛ ቢየኬኝ አከ ከሚን ጉድሱ ደንዴኛ ካንጀር ለችራኑ ካሰኒ ትሮኒ ኑቲሲሞ ከደረጋጎቱ ቆቲ አልከኒ ጉያቶን ጀኔ ወጀቹ ቃምና ወልተጂ ከነረት ደርገጎን ኩመኩዳን ወልካን ህርማተን ዮተው ሙምጨ ሚኒስቴራ ከንቲባ ታናቡልቺን ሰማጋላ ፍንፍኔፊ አንጎ ተማጋልቻቲፍ በዳሰ ከነኔሩ